الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين. كيتوبيا سلمنا قدوج تقلائي مكربيت يعلماء قبائي يغلطن يعمت مدفن يتقل الله قبائي تسلط مقلجة بكرميا كهلهم بفيت يهنن لمسل مدرك لا بكان الله كف على مسكان الجنن الناكر بالن إنيا يتوبيا سلمنا قدوج تقلعي قبائي يعلماء مكربيت عبالات يولدتن يا عمد مدبن يا تقلع الله قبائي كتر حيا أولد كتر حيا اسك حيا أولد ولد تشي أسرا سدست باقيون هوتيل بمسب سب بتلي عيبو حيمانو تاوي ማህበራዊ ኢኮኖሚያዊ እንዲሁም ሀገራዊ ፋይዳ ባላቸው ጉዳዮች ላይ ሰፊ ውይይት በማድረግ የሚከተለውን መግለጫ በስምምነት አውጥተናል። አንድ የሃይማኖት እኩልነትና ነጻነት በመጠበቅ ሃይማኖታችንን በራሳችን እንድንመራ ነጻነቱን ላጎናጸፈን መንግስት በመጅሊሱ በዑለማዎችና በኢትዮጵያውያን ሙስሊሞች ስም ምስጋናችንን እናቀርባለን። አላሁ አክበር። ሁለት የኢትዮጵያ ዑለማዎች የአንድነት ሰነድ በሸራተን አዲስ ሚያዝያ 23 2011 ተነቦ በጸደቀው መልኩ ሳይሸራረፍ ተግባራዊ እንዲሆን ተቀብለናል። አላሁ አክበር። ሶስት ህዝበ ሙስሊሙ አንድነቱን ጠብቆ ሃይማኖቱን አክብሮ በዑለማዎች እየተመራ ከመጅልሱ ጎን በመቆም የሀገር ሰላምን እንዲጠብቅ በጥብቅ እናሳስባለን። አላሁ አክበር። አራት የመስጂድ ኢማሞች፣ ሙአዚኖች፣ አቅሪዎች ማለትም አስተማሪዎች እንዲሁም የመስጂድ አገልጋዮች አስፈላጊ እንክብካቤ አስፈላጊው እንክብካቤ እንዲደረግላቸው እናሳስባለን። አላሁ አክበር። አምስት የዳዕዋ ስራ የዑለማዎች ብቻ ሳይሆን አላህ በሰጠው ችሮታ ሁሉም ሙስሊም ማህበረሰብ የሁሉም ሙስሊም ማህበረሰብ ተግባር ሲሆን ሁሉም አቅሙ በፈቀደለት ልክ በዳዕዋው መሳተፍ እንዳለበት እናሳስባለን። አላሁ አክበር። ስድስት በውጭ ሀገር የሚኖሩ ኢትዮጵያውያን ዲያስፖራ ትውልድ ተወልደው ኢትዮጵያውያን እንዲሁም የሁለተኛ ትውልድ የዲያስፖራ ማህበረሰብ አባላት ሀገር ውስጥ ያደረጉ ባሉት ሃይማኖታዊና ኢኮኖሚያዊ የልማት ተሳትፎ እያመሰገን ለወደፊት ይህ በጎ ተግባር ተጠናክሮ እንዲቀጥል ጥሪያችንን እናስተላልፋለን። አላሁ አክበር። ሰባት በየሳምንቱ የሚደረገው የጁምዓ ኹጥባ አርካኑን በተበቀ መልኩ በአረብኛ ቋንቋ መሆኑ የተመረጠ ቢሆንም እንዳስፈላጊነቱ ማህበረሰቡ እንዲረዳ በተለያዩ ቋንቋዎች ቢደረግ ችግር እንደሌለው ተስማምተናል። በተጨማሪ የቁርአንና የሐዲስ ጥቅሶች ባሉበት በአረብኛ ቋንቋ ተነበው መተርጎም አለባቸው። ስምንት በጋብቻ ፍቺ ወቅት የሚኖረው የንብረት ክፍፍል ባልና ሚስት ከጋብቻ በፊትም ሆነ ከጋብቻ በኋላ በስጦታ ወይም በውርስ ወይም በሌላ መልኩ የሚያገኙት ንብረት የየግላቸው ሲሆን በጋራ ያፈሩት ሀብት ግን እንደየአስተዋጽኦአቸው ወይንም እንደ ስምምነታቸው ሊከፋፈሉት የሚችሉ መሆኑን እናሳውቃለን። ዘጠኝ ዘካ የዘካ ንሳብን በተመለከተ ጉዳዩ ላይ በወርቅ ወይስ በጠገራ ብር የማዕድን ገንዘብ ተሰልቶ ይወጣ በሚለው ጉዳይ ዑለማዎች ሰፊ ውይይት አድርገው አነስተኛ ንሳብ የሚያሳየው ተገምቶ በአሁኑ ጊዜ በጠገራ ብር ወይም በማዕድን ገንዘብ መሰጠት እንዳለበት ተስማምተናል። አላሁ አክበር። አስር በከተሞች አካባቢ የሚታየው የትራፊክ መጨናነቅ ሶላት በወቅቱ
በመስገድ ላይ ችግር እየፈጠረ መምጣቱ ይታወቃል። በመሆኑም አንድ ሙስሊም ሶላቱን መስገድ የሚያስችል ቦታ ሳይደርስ ሶላት የሚያልፍበት መሆኑን እያወቀ መንገድ መጀመር አስፈላጊ አለመሆኑን ማወቅ አለበት። ነገር ግን ዙህር ሶላትን ወደ አስር የመግሪብ ሶላትን ወደ ኢሻ ለማዘግየት መነየት የሚቻለው ሀ መንገዱን ጀምሮ ከአቅም በላይ በሆነ ሁኔታ መኪናውን አቁሞ ወይንም ከመኪና ወርዶ የሚሰግድበት ሁኔታ ከሌለ፣ ለየሶላቱ ወቅት ሶላትን ሊያሰግድ የሚያስችል ሁኔታ ሳይደርስ ቦታ ሳይደርስ የሚያልፍበት መሆኑ ከተረጋገጠ ብቻ ነው። አስራአንደኛ በሸሪዓችን የተፈቀደው የጋብቻ አይነት በተቃራኒ ጾታዎች መካከል የሚደረግ ጋብቻ ብቻ ሲሆን የተፈጥሮ ህግና የሸሪዓ ህግን በተጻረረ መልኩ የሚደረገው የተመሳሳይ ጾታ ጋብቻ እና ግንኙነት በሸሪዓችን በጥብቅ የተከለከለና የአላህን ቁጣ የሚያስከትል ተግባር በመሆኑ እኛም በጥብቅ እናወግዛለን። 12ኛ በሀገራችን በአንዳንድ አካባቢዎች በግርዛት ስም ከሸሪዓው በተጻረረ መልኩ በሴት እህቶቻችን ላይ የሚደረግ ኢሰብአዊ የሆነ ፍራአውናዊ ግርዛት፣ የሴት ልጅ ብልት ትንተላ በሸሪዓ ህግ የተወገዘ ተግባር መሆኑ እናሳውቃለን። ሸሪዓዊ ግርዛት ዋጅብ ወይም ሱና ነው የሚል የዑለማዎች የሐሳብ ልዩነት ቢኖርም ግርዛቱ ከተደረገም ባለሙያ በሆነ ሐኪም አማካኝነት ብቻ መደረግ እንዳለበት ተስማምተናል። 14ኛ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የጀመረውን የህዝብ ሙስሊሙን የተቋምና ተቋማዊ አሰራር ስርዓት ግንባታ አጠናክሮ በመቀጠል እስከ አሁን ወጥ አሰራር ያልተበጀላቸውን የሚከተሉትን ጉዳዮች ሀ በውጭ ሀገር የሚገኙ የዲያስፖራ አደረጃጀት ማስተባበሪያ ጽህፈት ቤት፣ ለ የወለድ ነጻ ባንኮች አገልግሎት አማካሪዎች በማዕከላዊ ሸሪዓ አማካሪ ኮሚቴ፣ አመሩሃ ሸሪዓዊ የሸሪዓ ፍርድ ቤቶች የአቅም ግንባታ ቦርድ፣ መ የወቅፎች አስተዳደር ኮሚሽን፣ ሰ የዘካ አስተዳደር ኮሚሽን በማዋቀር ወጥ አሰራር እንዲፈጠር እንጠይቃለን። 15ኛ እኛ የኢትዮጵያ ዑለማዎች ለሀገራችን ሰላም ዘብ የምንቆም እና ህዝብ ሙስሊሙም ለሀገራችን ሰላም ዘብ እንዲቆም እያሳሰብን በሀገራችን የሚታዩ አለመግባባቶችና ግጭቶች በሰላማዊ መልኩ በውይይት እንዲፈቱ ለመንግስታችንና ጉዳዩ ለሚመለከታቸው አካላት ሁሉ ጥሪያችንን እናስተላልፋለን። እነኚህ ከላይ የተገለጹትን ውሳኔዎችና ፈትዋዎች የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እንዲያስፈጽምልን በአንድ ድምፅ ወስነናል። አላሁ አክበር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ።